ባለፉት 3 ዓመታት የትምርት ዘርፉን ለማዘመንና ለማሳደግ ከተወሰዱ እርምጃዎች ውስጥ የአሰራር ማሻሻያዎች ተጠቃሽ ናቸው። የፖሊሲ ለውጥ የዚህ አካል ሲሆን የትምርት እርከን ላይ 4 ደረጃዎች ወጥተው በዛ መሰረት ተግባራዊ ተደርጓል። የቀን መደበኛና የማታ የሚለው ላይ ተጨማሪ አሰራር በመዘርጋት በበይነመረብና የቤት ለቤትና የተፋጠነ የትምርት ዘዴ ተግባራዊ ተደርጓል። ከደረጃ በታች ሆነው የትምርት አገልግሎት የሚሰጡትን ስትራቴጂ ተዘጋጅቶ በቀጣይ 4 ዓመታት ስር ነቀር ለውጥ እንዲያመጣ እየተሰራ ነው። በትምርት ዘርፍ የጥራት ማረጋገጥ ስራን ለማከናወን ስርዓት ከተዘረጋላቸው ጉዳዮች ውስጥ የአጠቃላይ ትምህርት ኢንስፔክሽን ስራ አንዱ ነው። በዚህ መሰረት በሁለት ዙሮች በተከናወነው የኢንስፔክሽን ስራ መሰረት የትምህርት ቤቶች ደረጃ እንደሚከተለው ነው። አንደኛ ደረጃ ትምህርት ቤቶች ደረጃ 1 6090፣ ደረጃ 2 21266፣ ደረጃ 3 2358 እንዲሁም ደረጃ 4 ሲሆኑ የሁለተኛ ደረጃ ትምህርት ቤቶች ደግሞ ደረጃ 1 319፣ ደረጃ 2 1829፣ ደረጃ 3 327 ናቸው። ስርዓተ ትምህርቱን የመቀየርና የማዘጋጀት ስራውም የተከናወነ ሲሆን ከቅድመ መደበኛ እስከ 12ኛ ክፍል ያሉ ተማሪዎች በተለያየ የትምህርት አግባብ የሚስተናገዱበት ነው። በመልካም ስነ ምግባር የሚቀርጽና ለህይወት ክህሎትን ለሀገር በቀል እውቀቶች ትኩረትን የሚሰጥ ሆኖ ተዘጋጅቷል። በዚህ ስርዓተ ትምህርት ውስጥ አልፎ የሚመረቁ ጁኒየር ባለሙያዎች በኢኮኖሚ ውስጥ ተዋናይ እንዲሆኑ የሚያስችል እንዲሆኑ የሲቪል ሰርቪስ ስርዓታችን የእውቅና ስርዓት እንደሚዘረጋላቸው ከሲቪል ሰርቪስ ኮሚሽን ቀና ምላሽ የተገኘ ሲሆን ይሄው የእውቅና ስርዓቱ በፍጥነት እንዲተገበር ካሁኑ ትኩረት እንዲሰጠው በዚህ አጋጣሚ ጥሬን ማቅረብ እወዳለሁ። የትምህርት ስልጣና ልማት በዲጂታል ቴክኖሎጂ የማስተናገድ ጉዳይ አማራጭ እንደሌለው ታምኖበት ወደ ተግባር ተገብቷል። የሁለተኛ ደረጃ ትምህርት ቤቶችም በቴክኖሎጂ የተደገፈ ትምህርት ማስተማር እንዲቻል በ1200 ትምህርት ቤቶች ውስጥ የመሰረተ ልማት ዝርጋታው ተከናውኗል። የትምህርት ምገባ ስትራቴጂ ተዘጋጅቶ ወደ ተግባር የተገባና በአዲስ አበባ ከአንደኛ እስከ ስምንተኛ ክፍል ሙሉ ለሙሉ ተግባራዊ እንደተደረገ ተገልጿል። በሌሎች ክልሎች የተለያዩ አደጋዎችና የምግብ እጥረት ተጋላጭ ለሆኑ አካባቢዎች ምገባውን ለመጀመር ዝግጅት ተደርጓል። ትምህርት ቤት ምገባን ለማሳካት በ2013 ዓ ም ብቻ ከክልሎች በጀት 1.9 ቢሊዮን ብር፣ ከአጋር ድርጅቶች 740 ሚሊዮን ብር በማሰባሰብ 1.8 ሚሊዮን ተማሪዎች በምገባ ተጠቃሚ እንዲሆኑ ሲደረግ ከዚህ ውስጥ 600 ሺህ ተማሪዎች በአዲስ አበባ ይገኛሉ። በቀጣይም ሁሉም ትምህርት ቤቶች ከቅድመ አንደኛም እስከ ስምንተኛ ድረስ ባሉ ክፍሎች የተማሪዎችን ምገባ ስርዓት ተጠቃሚ እንዲሆኑ ጥረት እየተደረገ ይገኛል። የትምህርቱን ዘርፍ በማዘመንና በማሻሻል ሂደት ውስጥ በርካታ ስኬቶች እየተመዘገቡ ቢሆንም የተለያዩ እክሎችም አጋጥመዋል። ኮቪድ በሂደቱ አንዱ እክል ሲሆን፣ በሰሜኑ የሀገሪቱ ክፍል የተፈጠረው ግጭት ሌላኛው ሆኗል። ጽንፈኛው የህወሓት ቡድን በከፈተው ጦርነት ከ7000 በላይ ትምህርት ቤቶች በከፊልና በሙሉ ወድመዋል። በዚህም ምክንያት በ2013 ዓመተ ምህረት በትግራይ ክልል ብቻ 1.4 ሚሊዮን ተማሪዎችና 48,000 በላይ መምህራን ከትምህርት ቤት ገበታ ውጭ ሆነው የቆዩ ሲሆን አሁንም የህወሓት አሸባሪ ቡድን ከትግራይ ክልል ውጭ የሽብር ስራውን በማስፋፋቱ በአፋርና በአማራ ክልል ከፍተኛ ቁጥር ያላቸው ትምህርት ቤቶች የዚህ ሽብር ሰለባ በመሆን ላይ ይገኛሉ። ይህ ውድመት በብዙ መቶዎች ቢሊዮን ብር የሚገመተውን ውድመት መሆኑ እንደተጠበቀ ሆኖ ተማሪዎቻችን ወደ ጦርነት ግንባር ሄደው እንዲዋጉ በማድረግ ህወሓት ቡድን እያስከተለ ያለው ጥፋት በዚህ በ21ኛው ክፍለ ዘመን የማይገመትና የክፋት ድንቁርና ዘመቻ አካል እንደሆነ እንወስዳለን። ጽንፈኛው ቡድን ትንኮሳውን በማስፋቱ ባለፈው አንድ ወር ብቻ በአፋር 88,000 ተማሪዎች የሚማሩበት 455 ትምህርት ቤቶች፣ በአማራ ደግሞ 140 ትምህርት ቤቶችና 2 የመምህራን ማሰልጠኛ ኮሌጆች በከፊልና በሙሉ ወድመዋል። በሰሜኑ የሀገራችን ክፍል የህወሓት አሸባሪ ቡድን ባመጣው የማይገባ ጦርነት በትግራይ ክልል ባሉ የትምህርት ተቋማት በደረሰው መጠነ ሰፊ ውድመት የአጠቃላይ ትምህርት ተማሪዎች ከ17 ወራት በላይ ከትምህርት ገበታ ውጭ መቆየታቸው፣ ላለፉት በርካታ አስርት ዓመታት ትምህርት ቤቶችን በመገንባት ያስመዘገብነውን ስኬቶቻችንን በብዙ ዓመታት ወደ ኋላ የሚመልሱ ብቻ ሳይሆኑ ለዛን ያክል ወራት ህጻናት ከትምህርት ቤት ርቀው በመቆየታቸው የሚፈጠርባቸው የስነ ልቦና ቀውስ
ቀላል የሚባል አይደለም። የየቱን ቁሳ አሁንም በተለያዩ ሀገራችን ክልሎች በአማራም በአፋርም ክልል የተካሄደው አጠቃላይ በሀገራችን እድገትና ጉዞ ላይ የደቀነው እናደጋ ትርጉም ባለው መልክ በመፍታት ባጭር ጊዜ ውስጥ ሀገራችን በልማትም በትምህርት መስኩም ስኬታማ የሆኑ ስራዎችን አጠናክረን እንደምንቀጥል አረጋግጣለሁ። ቡድኑ እያደረሰ ያለውን ጥፋት ሁሉም በተገቢው የተገነዘበው በመሆኑ በጋራና በትብብር ባጭር ጊዜ በማጥፋት የተጀመሩ የልማት ተግባራቶችን ማስቀጠል ይገባል ተብሏል። የተዘጋጁ አዳዲስ የትምህርት ስርዓቶችን ሁሉም አካላት በኃላፊነት እንዲተገብሯቸውም ጥሪ ቀርቧል።